ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት 3ኛ ዓመት የሥራ ዘመን 36ኛ መደበኛ ስብሰባ ላይ ተገኝተው ከምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። መንግስት በ2016ና 17 ምርት ዘመን ለአፈር ማዳበሪያ ከፍተኛ ሀብት መድቦ ወደ ሀገር ውስጥ እያስገባ መሆኑ ምርታማነትን ለማሳደግ ከፍተኛ አስተዋጽኦ እንዳለው የተገለጸ ሲሆን፣ በስርጭት ላይ ያሉ ችግሮችን በሚመለከት ከምክር ቤት አባል ጥያቄ ተነስተዋል። የፌዴራል መንግስት በወቅቱ የግብርና ግብዓትን ቢያቀርብም በየክልሉ ያለው የስርጭት ሁኔታ ላይ በአንዳንድ አካባቢዎች ቅሬታ ይነሳል። ችግሩን በዘላቂነት ለመፍታት ምን እየተሰራ ይገኛል? ጠቅላይ ሚኒስትሩ በመላሻቸው ኢትዮጵያ በየአመቱ 15 ሚሊዮን ኩንታል የአፈር ማዳበሪያ እንደምታስገባ ገልጸው ግዢው የሚከናወነው በውጭ ምንዛሬ ስለመሆኑ አንስተዋል። የአፈር ማዳበሪያው ወደ ሀገር ውስጥ ከገባ በኋላ ለአርሶ አደሩ ለማድረስ ከፍተኛ የሎጂስቲክስ ወጪ ይጠይቃል ያሉ ሲሆን፣ በማዳበሪያ አቅርቦቱ ላይ ተግዳሮት እየሆነ ያለው ነገር ሀገር ውስጥ ከገባ በኋላ የሚፈጸመው ስርቆት መሆኑን ጠቁመዋል። ዘንድሮ ከ13 ሚሊዮን ኩንታል በላይ ማዳበሪያ ሀገር ውስጥ ገብቶ በስርጭት ላይ ይገኛል። 2 ሚሊዮን ገደማው ጅቡቲ እየገባ ነው ያለው። በሁሉ መስክ ሲታይ የዘንድሮ የማዳበሪያ ስርጭት በጣም ከአምናው ጋር ለውድድር የማይበቃ የተሳካ ነው ማለት ይቻላል። ፐርፌክት ነው አይደለም። ሌቦች አሉ፣ አደናቃፊዎች አሉ፣ ደላሎች አሉ። እኛ በዚህ ሁሉ መከራ ካመጣን በኋላ ወደ ሌላ ሀገር የሚያሸሹ አሉ፣ ችግሮች አሉ። ያም ሆኖ ግን አርሶ አደራችን አብዛኛው ቦታ ከፖኬት ኤሪያስ ውጪ ያሉት ከአምናው በተሻለ እንዲያገኙ ለማድረግ ሰፊ እና የተሳካ ስራ መስራት ተችሏል። ባለፈው አመት እንደ ሀገር 395 ሚሊዮን ኩንታል የሰብል ምርት አምርተናል ያሉት ጠቅላይ ሚኒስትሩ በዘንድሮ አመት 507 ሚሊዮን ኩንታል በማምረት በአንድ አመት ውስጥ 100 ሚሊዮን ኩንታል የሰብል ምርት መጨመር መቻሉን ተናግረው፣ ነገር ግን ካለው ፍላጎት አንጻር በቂ አይደለም ያሉ ሲሆን፣ ችግሩን ለመፍታት በፍላጎትና አቅርቦት መካከል ያለውን ልዩነት ማጥበብ ይገባል፣ ለዚህ ደግሞ ዋናው መንገድ ምርታማነትን ማሳደግ ነው ሲሉ ተደምጠዋል። ምርታማነቱን ለማሳደግ መስኖና ኩታ ገጠም እንዲስፋፋ ለማድረግና ባለፈው አመት በ3 ሚሊዮን ሄክታር የበጋ እርሻ የነበረውን የስንዴ ምርት ዘንድሮ ከ24 ሚሊዮን ሄክታር መሬት በላይ ለማረስ መታቀዱንም ገልጸዋል። ከግብዓት አንጻር የማዳበሪያ ተነሳ እንጂ የተከበረው ምክር ቤት በዚሁ አጋጣሚ እንዲገነዘብ የምፈልገው የስንዴ ልማት ስንጀምር ኢትዮጵያ ውስጥ ምንም አይነት የምርጥ ዘር ማቅረብ ብቃት አልነበረን። ማዳበሪያ ማምጥተን ምርጥ ዘርም ማምጥተን ነበረ የጀመርነው ስራው። ፍላጎታችን እያደገ ሲሄድ ለምንድን ነው ምርጥ ዘር የጠፋው? ሀገርኛ ዘሮች ለምን ጠፉ ስንል ባለፉት አመታት በለሆሳስ እውቀት እየመሰለን፣ በለሆሳስ ቴክኖሎጂ እየመሰለን፣ በለሆሳስ መሻሻል እየመሰለን ሀገር በቀል ዘሮች አጥፍተን ጨርሰናል። ፈተናውን ያየነው ስራውን ስንጀምር ነው። ምንም ማዳበሪያ ብናመርት፣ ምንም ፓምፕ ብንገዛ፣ ምንም ኩለኩታ ገጠም ብንል ምርጥ ዘር ሰኪውር ማድረግ ካልቻል ዞሮ ዞሮ የኢትዮጵያ ምግብ የኢትዮጵያ ጉሮሮ በሌሎች እጅ የተያዘ ነው ማለት ነው። ይሄ አደገኛ ፈተና መሆኑን ተገንዝበን ሰፊ ስራ ሰርተን በስንዴ ወደ 67% ደርሰናል። በሚቀጥሉት አመታት የምርጥ ዘር ጉዳይም ኢትዮጵያ ትሸፍናለች የሚል እምነት አለ። በሌማት ትሩፋት መርሃ ግብሩም ትልቅ ምርታ እየተመዘገበ መሆኑን በመጥቀስ በተለይም የማር ምርት በከፍተኛ መጠን ማደጉን ተናግረዋል። የሌማት ትሩፋትን ጀምረን ማክሲመም አሟጠን መጠቀም የሚችለው ዜጋ ደርሰናል። ሌማት እንቁላል፣ የዶሮ ስጋ ዋጋ እንዲቀንስ አድርጎ ተስፋ እያመጣ ነው። የማር ምርትን ብንመለከት ከለውጡ በኋላ የዛሬ 2-3 ዓመት በአመት 30,000 ዘመናዊ ቀፎ ነበረ እንደ ትልቅ ድል የሚነገረው። ዘንድሮ 1 ሚሊዮን ቀፎ ነው የደረሰ ነው። ከሰባት እጥፍ በላይ የኢትዮጵያ የማር ምርት አድጓል። ዳብል አይደለም፣ ሰቨን ፎልሳ። እነዚህ ምርቶች እያደጉ ሲሄዱ ደረጃ በደረጃ የንግድ ስርዓቱ ሲስተካከል የዋጋ ቅነሳውን በዛው መንገድ እየቀነሰ እየተስተካከለ እንደሚሄድ ይጠበቃል። በመስኖ ልማትም በርካታ ስራዎች ተሰርተዋል ያሉት ጠቅላይ ሚኒስትሩ በዘንድሮ አመት ብቻ 40 የሞተር ፓምፕ ለአርሶ አደሮች መሰራጨቱን ተናግረዋል።